ለእግዚአብሔር ክብር እንሰጣለን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በእግዚአብሔር ሰው ስሜን አድራሻዬን እዚህ ጉባኤ ማዕከል ተቀምጬ ጠርቶኝ ነው ለኔ መልእክት የነገሩኝ። ሶስት ነገሮች ናቸው። የመጀመሪያው መኪና አደጋ፣ ከባድ መኪና አደጋ እንደደረሰብኝ የእግዚአብሔር ሰው ነገሩኝ። የኔ መኪና ሌላ አደጋ ስላደረሰ በዛ ብዙ ሰዎች እንደተጎዱና እግዚአብሔርን ነገር ደግሞ ያቀለዋል አለ። አሜን። የእግዚአብሔር ሰው የተናገረው ከአፉ የወጣው ቃል ሳይሰራ አይመለስም። አሜን። በእውነት ነው። 1,000,000 ለአንድ ሰው 1,700,000 ብር ነበር የተከሰስኩኝ። የእግዚአብሔር ሰው ቃል አወጣ። እንዳወጣ በቀላሉ እግዚአብሔር ነገሮችን አቀለልልኝ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንደኛው ይሄ ነው። ሁለተኛው ልጆቼን እያንዳንዳቸውን በስማቸው ጠራ የእግዚአብሔር ሰው። ከነዚህ ውስጥ 4 ልጆች እንዳሉኝና 3 ወንድ ልጆች፣ 1 ሴት ልጅ እንዳለኝ የእግዚአብሔር ሰው ስማቸውን ጠርቶ ተናገረ። ከዚህ ውስጥ ይሄ የምታዩት ልጅ የእሱ ጓደኞቹ ሲራመዱ ይሄ ልጅ አይራመድም፣ አይንቀሳቀስም፣ እግሩ ሽባ ሊያረግ ጠራት መጣ። ስሙን ጠርቶ ነው የእግዚአብሔር ሰው የተናገረው። ምን ተስኖት ማን ነው አለኝ። ምን ተስኖት የመጨረሻው ልጄ አልኳቸው ለእግዚአብሔር ሰው። እሳቸው ደግሞ ይህ ልጅን ሽባ ሊያደርግ ወጣ መንፈስ ተመተዋል፣ ልጅ በቅርቡ ጊዜ ይራመዳል አሉኝ የእግዚአብሔር ሰው። ያው እንደምታዩት ልጄን አጨብጭቡ። ከዚህ በላይ ለጌታ ክብር። የሚገርማችሁ ይሄ ህፃን አሁን እንደ ቀላል ነው የምናጨበጭበው፣ እና ሽባው ነው ነው 1 ዓመት ከ5 ወር ሙሉ አይራመድ። የእግዚአብሔር ሰው ግን ቃል ካወጣ በኋላ መራመድ ጀመረ። የእግዚአብሔር ሰው ቃል አወጡ። እሳቸው ትንቢት ስሙን ጠርቶ ነው የነገሩኝ። በእውነትም እሳቸው እንደተነበዩት ይሄ ልጅ ይኸው እንደምታዩት ቆንጆ ልጅ ነው። አስቡ እስኪ ልጅ አላችሁ፣ እንዲያን ልጅ ተወልዶ ሽባ ሲሆን ምን ይመስላችኋል? ትልቁ እግዚአብሔር ክብሩን ይሰል። ትልቁ እግዚአብሔር ክብሩን ይሰል። በሶስተኛ ደረጃ የእግዚአብሔር ሰው ለእኔ የነገሩኝ መልእክት ምንድን ነው? ቤተሰቦቹ በጣም ኃይለኛ ቤተሰብ ውስጥ ነው ያለኸውና እነዚህ ቤተሰቦቹ ሁሉ በጣም አስቸጋሪ ህይወት ነው ያለው፣ በአንተ አማካኝነት ይታረቃሉ አለኝ። የእግዚአብሔር ስም ክብር ይሁን። ክብር ለእግዚአብሔር ይሁን። ያው ቤተሰቦቼ ሁላችንም አሁን ተስማምተን ታርቀናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ይባረክ። ስለዚህ እነዚህን እግዚአብሔር 3 ነገሮች አድርጎልኛል። የእግዚአብሔር ህዝብ እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው ዘመንህን፣ ህይወትን፣ አገልግሎትን እግዚአብሔር ይባርክህ። እግዚአብሔር እድሜ ይጨምርልህ። ያለህን ካለው ነገር ላይ አብሶ ይባርክህ። ፍጹም በረከት ያገኝህ። ፍጹም በረከት ያገኝ። ሰው እንደሚል ሰውን እግዚአብሔር እንደሚልህን አንተ እግዚአብሔር እንደሚልህን ተባረክ ለዘላለም።